መናኙ ወደ አባቱን ቤት እንደደረሰ አባቱ ከቤት ሲወጣ ባየው ጊዜ ወደ እርሱ ቀርቦ ጌታዬ እኔ ደሃ ጦማዳሪ ነኝ። እግዚአብሔር ካንተ ደጅ አደረሰኝ። ስለ ክርስቶስ ብለህ በቤትህ ታዛ አኑረኝ። ከማዕድህ ከተረፈው ፍርፋሪም ትረፈኝ፣ ዋጋህም በእግዚአብሔር ዘንድ ታገኛለህ አለው። ንጉሥ ቴዎዶሲዮስም ይህንን ልመና በሰማ ጊዜ የልጁን መሰደድ አስቦ መቼም እርሱም እንደዚህ እየለመነ ሊሆን ይችላል በማለት ለእኔ ወየውልኝ፣ የዓይኔ ማረፊያ ወይ ልጄ እያለ በእጅጉ አለቀሰ። ንጉሡ ግን አስተውሎ ያን ድሃ ቢመለከተው ኑሮ በዚች ዕለት ልጁን ያገኝ ነበር። አባቱ በልጁ ሐዘን ዓይኑ ተሸፍኗልና ይህንን የተጎሳቆለ ድሃ በሙሉ ዓይኑ እንኳ አላየውም። ንጉሡ አገልጋዮቹን ጠርቶ ይህንን ሰው ወደ ውስጥ አስገቡት፣ የሚበላውና የሚለብሰውንም እንዲሁ ስጡት ብሎ አዘዛቸው። መናኙ ሙሽራ ንጉሡን አንተ ስትወጣና ስትገባ እንድታየኝ እንዳትረሳኝ በምትወጣበት በር በስተ ውስጥ ማደሪያ ይሰሩልኝ ዘንድ እዘዝልኝ አለው። ንጉሥ ቴዎዶሲዮስም ትንሽ ጎጆ እንዲሰሩለት በተጨማሪም ይህንን ድሃ የሚያግዙ አገልጋዮችን ገንዘብ ጨምሮላቸው እንዲንከባከቡ ታዘዛቸው። መናኙ በተሰራለት ጎጆ ገብቶ ተቀመጠ። በማለትም በሌሊትም ይጾም ይጸልይ ነበር። በሰንበት ካልሆነ በቀር እህል አይቀምስም። የሚሰጡትን ምግብ እንደሚበላ ሰው ተቀብሎ በህቡ ለነዳያን ይሰጥ ነበር። የጸሎቱን ጊዜያት አያስተላልፍም፣ እስከሚነጋ ድረስ ቆሞ ይጸልያል። ሌሎቹ የንጉሡ አገልጋዮች ንጉሡ አደራ ስላላቸው መናኙን ስለሚያገለግሉት ስለ ሁለቱ አገልጋዮች ቅናት ያዛቸውና ተንኮልን አሰቡ። ንጉሡ ለእነዚህ ሁለት አገልጋዮች ብዙ ገንዘብ ይሰጣቸዋል፣ ከኛ የበለጡ ይሆናሉ። ስለዚህ ይህንን ድሃ ከጌታችን ቤት እናባረው ብለው መከሩ። ከዚያን ጊዜ ጀምሮ በመናኙ ላይ ክፉ ስራ ይሰሩ ጀመር። ከእነርሱም መካከል በጥፊ የሚመታው ነበር፣ ራሱን በበትር የሚመታው፣ ጺሙንም የሚነጨው ነበር፣ የራስ ጠጉሩንም የሚጎትተው። ማደሪያው ላይ ወጥተው በላዩ ላይ ሽንታቸውንም ይሸኑበታል። ወጭት አጥበው እጣቢውን በላዩ ላይ የሚያፈሱበት፣ ምራቃቸውን በላዩ ላይ የሚተፉ፣ ከንጉሡ ማዕድ የተረፈውን አጥንትና ስጋ ወስደው በላዩ ላይ በጣሉበት ጊዜ ውሾች መጥተው የወደቀውን አጥንት ለመጋጥ ሲሉ ስጋውን ያባዝቱበት ነበር። መናኙ ግን ሞት የሌለባትን መንግሥተ ሰማያትን አስቦ የሰይጣን ጦር እንደሆነ አውቆ ስለ ክርስቶስ ብሎ ታገሰ። ሰይጣንንም ድል አድርጎ እየታገሰ ከዚህ ሁሉ መከራ ጋር በአባቱ ደጃፍ 15 ዓመት ተቀመጠ። የአባቱ አገልጋዮች ግን በመከራ ላይ መከራ ይጨምሩበት ነበር። ሲወጡና ሲገቡም ይሰድቡት ነበር። ሽታው አስጨንቆናል፣ ይህንን በሽተኛ ድሃ አስወግዱልን ይሉትም ነበር። የእግዚአብሔር ሰው የሆነው መናኙ ጌታዬ ኢየሱስ ክርስቶስ ሆይ፣ በአባቴ ቤት ያሉ ሁሉ በእኔ እንዳይሰነካከሉ ዕዳ በደልም እንዳልሆንባቸው ከሰው ተለይቼ ወደማትጸየፈኝ ወደማትጣላኝ ወደ አንተ እመጣ ዘንድ ነፍሴን ከስጋዬ እንድትለያት እሻለው እያለ አጥብቆ ጸለየ። ጌታችን መድኃኒታችን ኢየሱስ ክርስቶስም እመቤታችን ቅድስት ድንግል ማርያምንና ቅዱሳኖችን አስከትሎ ወደ እርሱ መጣ። ለመናኙም ተገልጦለት ጸሎትህን ሰምቻለሁ፣ ፍጹም ትዕግስትህን ወድጃለሁ። እንግዲህ ከዚህ መከራ ታርፋለ፣ የዚህን ዓለም ኃላፊ መንግሥትና ደስታንም ንቀሃልና ወደ ዘላለም ፍስሐ ትሄዳለህ አለው። አሁንም አጋንንትን ልታወጣ እውሮችንና አንካሶችን፣ ዲዳዎችን፣ ሰውነታቸው የደረቀውን ደዌ የጸናባቸውን ለምጻሞች፣ ደዌ ሥጋ ያደረባቸውን ድውያኑን ሁሉ ልትፈውስ ሥልጣን ሰጥቼሃለሁ። መናኙም ጌታዬ ፈጣሪ ሆይ አስራት ስጠኝ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም የምትሻውን ለምን አለው።
ገድሌ የሚናገረውን መጽሐፍን የጻፈውን ያጻፈውን የሰማውን ለቅዱሳን በሚዘጋጀው በምስሐ በደብረ ጽዮን ከኔ ጋር እንዲገኙ አድርግልኝ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ይሁን ይደረግ አለ። ዳግመኛም ለመታሰቢያ ስንዴ ወይን ውሃ የሚያቀርበውን እንዲሁ አድርግለት፣ ጌታችንም ይሁን ይደረግ አለ። መናኙም መልሶ የአባቴን አገልጋዮች ኃጢአታቸውን ይቅር በላቸው አለ። ጌታችንም ኃጢአታቸውን ይቅር ብያለሁ አለ። እጅግ ብዙ ቃል ኪዳኖችን ገባለት። መናኙም አሜን፣ ምስጋና ለአንተ ይሁን አለ። ዘወትር ያገለግሉት የነበሩትን ሁለቱን አገልጋዮቹን ጠርቶ ከእናንተ አንዱ ወረቀትና ቀለም ያምጣልኝ፣ አንዱ ደግሞ ወደ ቤተ ክርስቲያን ሄዶ በረከተ ኅብስት ያምጣልኝ አላቸው። እነርሱም እንደታዘዙት አደረጉ። የእግዚአብሔር ሰው የሆነው ይህ መናኝ መንፈስ ቅዱስ ገልጦለት ከመጀመሪያው እስከ መጨረሻው ገድሉን ሁሉ በገዛ እጁ ጻፈ። ዳግመኛም ይህ መናኝ ሰው የንጉሱ ልጃቸው እንደሆነ ከነ ምልክቱ ለአባቱና ለእናቱ ጻፈ። ጽሕፈቱንም ከጨረሰ በኋላ ጸሎት እንዳስለመደው ጸለየ። መንፈስ ቅዱስም በረከተ ኅብስቱን አክብሮ ለውጦ ቅዱስ ቁርባን አድርጎ ሰጠው። መጽሐፉንም በእጁ ይዞ ፊቱን ወደ ምስራቅ መልሶ በአብ በወልድ በመንፈስ ቅዱስ ስም በመስቀል ምልክት አማትቦ አንገቱን ወደ ላይ እንዳቀና ጥቅምት 14 ቀን አረፈ። ያን ጊዜ ነፍሱ ከስጋው ተለየች። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እመቤታችን ቅድስት ድንግል ማርያምን፣ ቅዱሳን መላእክትን ሁሉ፣ ከመናኙ በፊት የነበሩ ነቢያትን ሁሉ፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን ሁሉ አስከትሎ መጥቶ ቃል ኪዳን ከገባለት በኋላ ከጌታችን ጋር አብረውት የመጡት ሁሉ በታላቅ ክብርና ምስጋና እያመሰገኑት ጌታችን ክብርት ነፍሱን በእቅፉ ተቀብሎ አሳርጓታል። የቁስጥንጥንያው ሊቀ ጳጳሳት አባ ቴዎፍሎስ በቅዳሴ ላይ ሳሉ ከንጉሱ ቤት ሂደው የመናኙን ስጋ እንዲያመጡ የእግዚአብሔር ድምፅ ከሰማይ በትእዛዝ መጣላቸውና ሄደው ቢያዩ ጊዜ የመናኙ ስጋ በንጉስ አባቱ ደጅ ማንም ሳያውቀው ወድቆ አገኙት። በመናኙ እጅ ላይ በጥቅል ወረቀት የተጻፈ ደብዳቤ ነበርና ወስደው ሊያነቡት ሲሞክሩ ወረቀቱ አልላቀቅ ብሎ ፈጽሞ እምቢ አላቸው። ንጉሱና ንግስቲቱ፣ የመናኙ ሚስት፣ አባቶች፣ ቀሳውስት ተሰብስበው ብዙ ምህላና ጸሎት ከተደረገ በኋላ ወረቀቱ ከእጁ ላይ ተላቀቀና ሲነበብ በደጁ ላይ የወደቀው የንጉሱ የራሱ የአብራኩ ክፋይ በጸሎት በልመና ያገኘው አንድያ የሆነው የሚናፍቀው እንዲሁም ለሰላሳ ዓመታት ሲፈልገው ከሀገር ሀገር ሲያንከራተተው የነበረው ውድ ልጁ ቅዱስ ገብረ ክርስቶስ ሆኖ ተገኘ። ገብረ ክርስቶስ ስለ አምላኩ ፍቅር ብሎ ለሰላሳ ዓመታት ያሳለፈውን እጅግ አሰቃቂ መከራ በተለይም በአባቱ ደጅ ማንም ሳያውቀው ያሳለፈውን እጅግ አሳዛኝ መከራና በሐዘን የሚያስለቅሰውን ታሪኩን በራሱ እጅ በዝርዝር ጽፎት ተገኝቷል። ንጉሥ አባቱና ንግሥት እናቱም ይህንን ልጃቸው የጻፈውን መልእክት ባነበቡ ጊዜ የሚሆኑት ጠፋቸው። በጣም የሚገርመው ደግሞ ወላጆቹ ሚስት አድርገው ያመጡለት የሮሙ ንጉሥ ሴት ልጅ ለባሏ ታማኝ ሆና 30 ዓመት ሙሉ በእናትና አባቱ ቤት በትዕግሥት ስትጠብቀው መኖሯ ነው። እርሷም ታሪኩ ሲነበብ ብትሰማ ጊዜ እንደ እብድ ሆነች። አባቶች መሬት የወደቀውን የቅዱስ ገብረ ክርስቶስን ስጋውን ወደ ቤተ ክርስቲያን ሲወስዱ እጅግ አስገራሚ ተአምራት በድውያን ህመምተኞች ላይ ተፈጽሟል። ከተአምራቱ የተነሳ መንገዱ በህዝብ ተጨናንቆ አላሳልፍ ቢላቸው ጊዜ ንጉሱ በመንገድ ዳር ወርቅ እየበተነ ሰው ወርቁን ለማንሳት ሲሄድ በፍጥነት ወደ ቤተ ክርስቲያን አድርሰውታል። ቀድሞውንስ ነገር የዚህ መናኝ ኑሮ እንዴት ነበር ቢሉ የዚህ መናኝ ወላጅ አባት የቁስጥንጥንያው ንጉስ ቴዎዶሲዮስና እናቱ ንግስት መርኬዛ በስለት ያገኙት ብቸኛ ልጃቸው ስለሆነ ሃይማኖትን እያስተማሩት በምግባር በእጅጉ ተንከባክበው አሳድገውታል። የአባቱን ንግስና በመውረስ ቁስጥንጥንያን እንዲገዛላቸው በመፈለግ ወላጆቹ ለአካለ መጠን ሲደርስ የሮሙን ንጉሥ ሴት ልጅ አጋቡት።
እርሱ ግን ዓለምን ፍጹም በመናቅ የክርስቶስን መስቀል ለመሸከም የተዘጋጀ ነበርና የሰርጉ ዕለት ሌሊት የእርሱንም ሆነ የሙሽራይቱን ድንግልና እንደተጠበቀ ከጫጉላ ቤት ወጥቶ ሊሄድ ተነሳ። ሙሽራይቱ እያለቀሰች ወዴት ትሄዳለህ? ለማንስ ተወኛለህ? አለችው። መናኙ ሙሽራ ግን ለእግዚአብሔር አደራ ሰጥቼሻለሁ፣ እኔ ግን ክርስቶስን ልከተለው እሄዳለሁ። የዚህ ዓለም ምድራዊ ሀብትና መንግስት ኃላፊ ነውና አንቺ ግን የተማማልነው መሐላ አስቢ። እርሷም ዝም አለች። ከሙሽራይቱ በስተቀር ማንም ማን ሳያየው በሌሊት ወጥቶ እየጸለየ በመርከብ ወደ አርመንያ ሀገር ሄደ። በነጋም ጊዜ አባቱ መኳንንቱን፣ መሳፍንቱን፣ አገልጋዮቹን፣ እናቱም ወይዛዝርቶችን አስከትላ ወደ ጫጉላ ቤት ገቡ። ከሙሽራይቱ በስተቀር መናኙ ሙሽራን ፈጽሞ አላገኙትም። ባልሽ ወዴት አለ ቢሏት ሙሽራይቱም እያለቀሰች የሆነውን ሁሉ ነገረቻቸው። አባትና እናቱ የሙሽራይቱን ነገር በሰሙ ጊዜ በግንባራቸው ከመሬት ላይ ወድቀው ልብሳቸውንም ቀደው በራሳቸው ላይ አመድ ነስንሰው ፊታቸውን በጥፍሮቻቸው ነጩ። ታላቁ ደስታቸው ወደ ሐዘንና ለቅሶ ተለወጠ። አባቱ ንጉሥ ቴዎዶሲዮስም 500 አገልጋዮችን በየሀገሩ እንዲፈልጉት አደረገ። በዚህ ሁኔታ ሳለ ከ15 ዓመታት በኋላ ከአባቱ አገልጋዮች 2 መልእክተኞች እሱ ወዳለበት ሀገር ደረሱ። የንጉሱን ልጅ ወሬ ፈጽሞ አላገኙም። ንጉስ ቴዎዶሲዮስ እንዳዘዛቸው ቤተ ክርስቲያን ቅጥር ውስጥ ገብተው ምጽዋት ሰጡ። መናኙ ሙሽራ የአባቱን አገልጋዮች አውቋቸው ነበር፣ እነርሱ ግን ፈጽሞ አላወቁትም። ከጾም ከጸሎት የተነሳ መልኩ ተለውጧል። ወደ ማደሪያውም ገብቶ ከአባቴ አገልጋዮች ምጽዋት ለመቀበል ያበቃኸኝ አምላኬ አመሰግንሃለሁ እያለ ከእንባ ጋር ምስጋናውን አቀረበ። የተቀበለውን ምጽዋት ለተቸገሩ ሰጠ። ሳያቋረጥ በስግደት በብዙ ተጋድሎ ማንም ሳያውቅበት ኖረ። የአባቱ አገልጋዮችም ወሬውን ሳይሰሙ ከዚያች ሀገር ወጡ። እመቤታችን ቅድስት ድንግል ማርያም ከቤተ ክርስቲያኑ ለአንድ ደገኛ ቄስ ተገልጣ በቤተ ክርስቲያን ደጃፍ ማደሪያውን ብቻውን ያደረገ ደገኛ ሰው አለ፣ ይዘኸው ወደ ቤተ ክርስቲያን አምጣው፣ ለእሱም ስገድለት። ከእንግዲህ ወዲህ ማደሪያው በቤተ ክርስቲያን ውስጥ ይሁን፣ እግዚአብሔር ሰው ብለህ ጥራው ብላ የቤቱ ምልክት ነገረችው። ያም ደገኛ ቄስ እመቤታችን ቅድስት ድንግል ማርያም እንዳዘዘችው አደረገ። ደገኛው ቄስ ጻድቁ ገብረ ክርስቶስን የመጣህበትና ስራህ ምን እንደሆነ በአብ በወልድ በመንፈስ ቅዱስ ስም አምላክን በወለደች በእመቤታችን ስም እማጽንሃለሁ፣ ንገረኝ አለው። ገብረ ክርስቶስም አጥንትን በሚሰብር ህሊናን በሚያሸብር ለመስማት በሚያስጨንቅ አብይ ግሩም በሚሆን በዚህ መሐላስ ለምን ታስምለኛለህ? እኔን ታውቀኝ ዘንድ ማን ነገረህ? አለው። ቄሱም ይህንን ግብር የገለጠችለት እመቤታችን ቅድስት ድንግል ማርያም እንደሆነች ነገረው። መናኙም ስለ ታሪኩ ቄሱ ያስማለውን ታላቅ መሐላ ፈርቶ ከሕፃንነቱ ጀምሮ እስከዚህ ቀን ድረስ የሆነውን ሁሉ ለቄሱ ነገረው። ቄሱም ይህንን በሰማ ጊዜ ጽኑ ለቅሶ እያለቀሰ ሰገደለት። መናኙ በዚያች ሀገር ጥቂት ኖረ። የሀገሩ ሰዎች ወሬውን እንደሰሙ ባወቀ ጊዜ ውዳሴ ከንቱ ይመጣብኛል፣ ወሬውም ለአባቴ ደርሶ መጥቶ ይወስደኛል ብሎ በመፍራት እስከ መንፈቀ ሌሊት ጸለየ። እመቤታችን ቅድስት ድንግል ማርያምንም እኔ የሰወርኩትን ታሪክ በዚች ሀገር አንቺ ገለጥሽው፣ እኔም ምፈራውን አንቺ ታውቂያለሽ፣ ወደማያውቁኝ ልሂድ፣ አንቺ ምሪኝ ብሎ ማንም ሳያየው በሌሊት ወጥቶ ሄደ። ከባህር ዳር አጠገብ እንደደረሰ በመርከብ ተሳፈረ። ጥቂት ራቅ ካሉ በኋላ እግዚአብሔር በባህሩ ላይ ጽኑ ነፋስ አምጥቶ ወዳላሰቡት ወስዶ ከቁስጥንጥንያ ወደብ አደረሳቸው። እግዚአብሔር አምላክ የወላጆቹን ልመናና ጩኸታቸውን ሰምቷልና የእግዚአብሔር አገልጋይ የሆነው መናኙ ከአባቱ ሀገር እንደደረሰ ባየ ጊዜ በግንባሩ ተደፍቶ እግዚአብሔርን አመሰገነ። አሁንም አንተ ካመጣኸኝ ከአባቴ ማዕድ ፍርፋሪ እንጂ ከሌሎች ምጽዋትን ልቀበል አልሻም። እኔ ወደ አባቴ ቤት እሄዳለሁ። ጌታዬ ኢየሱስ ክርስቶስ ሆይ ነፍሴን ከሥጋዬ እስክትለያት ድረስ ከአንተ ጋር ተሰውሬ የምሰራውን ለሰው አትግለጥብኝ ብሎ ወደ አባቱ ቤት ሄደ።
የጻድቁ ገብረ ክርስቶስ መናኙ ሙሽራ ረድኤትና በረከት በእውነት ይደርብን። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታው ያሻግርልን።